በመጠኑም ቢያስተካክለን ፓራል ማርኬት ጋር ያለውን ፓወር መቀነስ ስለቻለ እኔ መጀመሪያ እንደዚህ አይነት ጉዳይ ሲነሳ ልክ እንደርሶ ነበር ማስበው የብር ዋጋ ምንዛሬው ዝቅ ማለቱ ጥቅም አድርጌ ነበር ማስበው ግን የሚያቁ ሰዎች ሲያስረዱን ኦቨር ቫልዩድ መሆኑ በርካታ ነገር ያሳጣን ነው የዝም ብሎ ያባቶ ነን እንጂ ኢኮኖሚካሊ አያዋጣም ብለው ሞከርነውና እንዳልኩት ደግሞ በጣም ተስፋ የሚሰጥ ነገር አምጥቷል ሌላው እርሱም እንዲያውት መፈልገው ነገር ከሪፎርም በፊት ኢትዮጵያ ውስጥ ዶላራይዜሽን የሚባል ነገር ተጀምሮ ነበር ለውሃም ለጥርስ መፋቂያም አብዛኛው ነገር የዶላር ከዱባይ ከመናም መግዛት በጣም እየበዛ ነበር ፓራላል ማርኬቱ ብዙ ሀብት ስላለው መንግስት ይቸገራል ግን አብዛኛው ሰው ደግሞ በሀገር ውስጥ ምርትም ቢኖር በዶላር ይጠቀም ነበር ጥርሴን አሞኛል ታክሜ ልምጣ ይላል ያ ዶላራይዜሽን እየቆየ ሲሄድ ኢኮኖሚያችን የሚያናጋ ስለሆነ ዲቫሉዌት ማድረጋችን አሁን ባለው ሁኔታ ውስጥ ኢኮኖሚ ያነቃቃ እንጂ የጎዳ አይደለም ይህን ተጠበቀ ሆኖ የተከበሩ የምክር ቤት አባል በአፍሪካ ውስጥ የትም አገር ቢዞሩ የትም አገር እንደ ኢትዮጵያ አይነት ፓብሊክ ኢንቨስትመንት የሚያደርግ አንድ መንግስት አያገኙም አንድ መንገድ 22000 ያልኩት የቆመ ኮይሻ አሁን 40% ደርሷል ቆሞ የነበረ በስኳር ቀድም ያነሳውታል ህዳሴና ኮይሻን ብቻ በነተው በቃ ዘንድሮ ኑሮ ውድነት አለ የዩክሬን ውጊያ ነው ብለን ህዳሴና ኮይሻን አንድ አመት ብናቆም 1 ቢሊዮን ዶላር ሴቭ እናደርጋለን ይሄ ሁሉ ፐብሊክ ኢንቨስትመንት ሳይቆም የሚሄድበት ዋናው ምክንያት ማክሮ ጫውታለሁ ማክሮ ላይ ብዙ ነገር አሳክተናል ኢንፍሌሽን ነው የከበደን እሱን ደግሞ በመርት ማቅናት ይኖርብናል ህዝቡ እንዳይጎዳብን እንጂ ዲቫሉዌት መሆኑ እርሶ እንዳነሱት አይነት ኢምፓክት ያለው አይደለም በኢኮኖሚ እይታ ሲታይ ከዚሁ ጋር የህል ዋጋን በሚመለከት ህል ዋጋ ጨመረ ያሉት ቅድም ያነሳዋቸው ዋጋም የሚያረጋጉ ጉዳዮች እንደተጠበቁ ሆነው ግን ችግር እንኳን 5000 ትራክተር ተቀማናል ስንል ገበሬው ድሮ የማይገዛውን ነዳጅ ይገዛል ማለት እኮ ነው ድሮ ሳራ ብልቶ የሚያርሰውን አሁን ነዳጅ ይገዛል ነዳጅ ዋጋ ደግሞ ካሊፎርኒያን እንኳን ቢወስዱ ካሊፎርኒያ ነዳጅ ስለሚያመርት ከሪፎርም በፊት 3.345 ዶላር ፐር ጋለን የነበረው ዛሬ 9 ነጥብ ምናምን ሆኗል 3 እጥፍ ካሊፎርኒያ ውስጥ እያመረቱ 3 እጥፍ አድጓል የዛ ኢምፓክት አርሶ አደሩ ላይ ያርፋል ነዳጅ ስለሚገዛ ማለት ነው ማዳበሪያው እንደም እንዳነሱት በጣም ዋጋው ጨምሯል ምርት ዘር ዋጋው ጨምሯል ግብአት ዋጋው ሲጨምር አርሶ አደሩ የሚያወጣው ምርት በዛው ልክ ዋጋውን እንዲጨምር ያስገድዳል ሌላ ግን ሆርዲንግም አለ ቀድም በኮራፕሽን ያነሳውት የኛ ልጆች በየደረጃ ያሉ የመንግስት ሹመኞች አርሶ አደር ያገዙ እየመሰላቸው አትሽጥ አታውጣ ዋጋ ይጨምራል ይላሉ ሆርዲንግ ያበረታታሉ ምርቱ ይያለ የማይወጣ አለ ምርት ኖሮ ዘንድሮ ብቻ እንደው ቁጥሩን አልናገርም በደንብ ማጥራት ስላለብን ቀላል የማይባል ቁጥር ስንዴ ወደ ጎይታ ጋር ወጥቷል ኮንትሮባንድ ዘንድሮ በጋ ያለ በኮንትሮባንድ ኮንትሮባንድ ይወጣል ሆርዲንግ አለ አጠቃላይ ይገባት ዋጋ መጨመር አለ ሞስት ኢምፖርታንት ደግሞ የዌጅ መጨመር አለ አርሶ አደሩ ስንዴ ሽጦ ልብስ ይገዛል ስንዴ ሽጦ ዘይት ይገዛል ዘይት ዋጋ ከጨመረበት አውቶማቲካሊ ኢምፓክት አለው ማለት ይሄንን ታሳይ ማድረግ ያስፈልጋል 1000 ብር ነበር በሺ ይቀጥልካል አርሶ አደሩን ስለምንገለው ከሞተ ደግሞ አያርስልንም እናሱም በሚደክመው ልክ ተጠቃሚ የሆነ እንዴት ነገር ግን ዝቅተኛ ገንዘብ ያላቸው ሰዎች ኢንካም ያላቸው ሰዎች ደግሞ ጭራሽ መኖር የሚታክታቸው እንዳይሆን መፍጨርጨር አለብን እንስራ ነው መፍቴው ቁጭ ብሎ ጉርሻ የለም እንስራ which ስንዴን ድረስ ከተማው ውስጥ ደግሞ ሳታ ቆስጣን ድረስ ያኔ ተረጋጋ ይሄዳል ቁጭ ብለን ተጠቅሎ የሚጎረስ ጉርሻ ከተጠብቅን ግን ከመለመን ነፃ መሆን አንችልም ቀደም እንዳነሳሁት 10 ምናምን 20 አመት ናት ማክሲመም ካሁን በኋላ ሂሳብ አስተካክለን ሁላችንም መሮጥ ከቻል ሊቀየር ይችላል ህዳሴ እንዴት እየሄደ ነው ህዳሴ ይገርምሻል በጣም ጥሩ እየሄደ ነው ከዛ ያለፈውን ህዳሴ በባህሪው ራሱ ስለሚናገር ራሱ እንዲናገር መተው ጥሩ ነው ያ 10 አመት እቅድ በርካታ ፈተናዎች አሉ እነሱን ተቋቁሞ ባቀደው መሰረት የብልጽግና ፋውንዴሽን እንዲጥል እንጠራለን ጥረታችን እሱ ይሆናል
ክቡር ዶክተር ጫኔ ስለ ግድብ ያነሱት ያው መልሼዋለሁ። ግድቡ ሰው እንደሚያቆጥ በጣም እየተፋጠነ ያለው ምርጫ ዴሞክራሲ ያደርጋለሁ ብለው ነበር ስላሉት የዴሞክራሲ ምርጫ ውጤት ነው ትርሶም እዚህ መቀመጦ። ያው ድፍን ኢትዮጵያ እንደሚያቀው ፐርፌክትም ባይሆን እስካሁን ከነበረው ምርጫ የተሻለ ምርጫ አካሄደን ነው እርሶም እዚህ ያሉትና ያው እንዲህ ደግሞ ሂደት ነው እንደሚያቆጥ በሚቀጥለው ሞር ኢምፕሩቭ እናደርጋለን እንደዛ ያለ የሚሄድ ይሆናል ምርጫን በሚመለከት ሪፎርም መልሻለሁ ወሰም መልሻለሁ አሻግራችኋለሁ ወይ አሁን ሚላሉ ላሉት ይሄ ነገር ይጣፋውታል ብዬ ገምቼ አላቀም ነበር። ምክንያቱም ያኔ እኔ አሻግራችኋለሁ ያልኩት ለጊትሜት ምርጫ እስኪደረግ ድረስ ነው እንጂ ህዝቡ ወጥቶማ 5 አመት ካርድ ሰጠነኩ ዋይት ፔፐር 5 አመትማ ምንም እኮ የሞተ ነገር እሱ ረስተን ለሚቀጥለው መዘጋጀት አለብ። ምርጫ አርጎ ለሊት 9 ሰዓት ተሰልፎ ካርድ እንዳይጭበረበር ብሎ ከመረጠ በኋላ ማን ያሻግራል የሚል ጥያቄ ተከከለ አይደል? እና በኋላም ከረፍት በኋላ ጸጥታን በሚመለከት በማነሳበት ሰዓት የናሽናል ዲያሎግ ጉዳይ አነሳለ። የፖለቲካችን ዋናው ችግር ሁሌ ሽግግር መመኘት ነው። ሽግግር በቃ ሞተ። አሁን 5 አመት ነው። ነገር ግን 5 አመት ኮንትራክቶች ይጃሉ የሚለው ኃይል ደግሞ እየሰረቀ እየተኛ 5 አመት ችግር የለው ማለት አይችል ተጠያቂነት መኖር አለበት። ሰርተን ለፍተን ቃል የገባነውን ዴሊቨር ያደረግን መሆን አለበት እንጂ ኮንትራክት ለወሰድኩ ማንንም አይነካኝም የሚለው ጉዳይ አይሰራም። የኢኮኖሚ ፓርቱን ሳጠቃልል ተቋም ግንባታ በሚመለከት ባለፈው እንዳያችሁት እንደጎበኛችሁት በጣም በርካታ ተቋማት የተገነቡ ነው ያሉት። በሶስት መርህ መከላከያ እያንዳንዱ ወታደር ብሔር አለው፣ እያንዳንዱ ወታደር እምነት አለው፣ እያንዳንዱ ወታደር የፖለቲካ አመለካከት አለው። ነገር ግን የመከላከያ አባል ሆኖ መለዮ ሲያደርግ ብሔር ለግሉ፣ እምነት ለግሉ፣ የፖለቲካ አመለካከት ለግሉ ሆኖ ኢትዮጵያን የሚያሻግር ብልጽግና ወጣ አልወጣ የማይቋረጥ ተቋም እንዲሆን ተደርጎ የተገነባ ነው። ይሄን አይታችኋል እናንተ። ያ ኩሪስራ ተጠናክሮ ይቀጥላል። ጸጣም በሚመለከት ባሉት ጉዳዮች ደከምከም ስላላችሁ ምናልባት አፈጓይ ከፈቀዱ ከረፍት በኋላ ይቀጥላል። ረፍት አርገን ከ20 ደቂቃ በኋላ እንመለሳለን። ከዛ በኋላ ቀደዎች ጉዳዮች ላይ